የብሔራዊ ምርጫ ቦርድ እጩ ሰብሳቢ ከመጪው ሰኞ ጀምሮ ለ10 ቀናት የሚቆይ ይፋዊ ጥቆማ እንደሚቀበል የሥራ አመራር ቦርድ ሰብሳቢ መልማይ ኮሚቴ አስታወቀ። ኮሚቴው ከህዳር 3 እስከ 13 2016 ዓ.ም ድረስ የሚከናወነውን የጥቆማ ሂደት አስመልክቶ መግለጫ ሰጥቷል። ድልነሳ መንግስቴ ተጨማሪ አለው። በአዋጅ በተቀመጠው መሰረት የብሔራዊ ምርጫ ቦርድ እጩ የሥራ አመራር ቦርድ መልማይ ኮሚቴ ተቋቁሞ ወደ ስራ ገብቷል። ኮሚቴው ገለልተኛና የተለያዩ ተቋማት ውክልና እንዲኖረውም አዋጁ ያዛል። በዚህም ከኢትዮጵያ የሃይማኖት ተቋማት ጉባኤ፣ ከሳይንስ አካዳሚ፣ ከሰራተኞች ማህበራት ኮንፌዴሬሽን፣ ከንግድና ዘርፍ ማህበራት ምክር ቤት፣ ከሰብአዊ መብቶች ኮሚሽን፣ ከሲቪክ ማህበራትና የሀገር ሽማግሌዎች የተውጣጣው ኮሚቴ ከተቋቋመ በኋላ የሰራቸውን ስራዎች የኮሚቴው ሊቀመንበር ቀሲስ ታጋይ ታደለ በተሰጠው ጋዜጣዊ መግለጫ አንስተዋል። የውስጥ የአሰራር መመሪያን አውጥቶ ወደ ስራ ገብቷል። የኮሚቴው የአፈጻጸም የውስጥ የድርጊት መርሃ ግብርን የጊዜ ሰሌዳ አዘጋጅቶ ወደ ስራ ተገብቷል። በአዋጁ መሰረት የእጩዎቹን መልማይ መስፈርት አዘጋጅቷል። ግልጽና አወዳዳሪ በሆነ አካሄድ እጩዎችን ለማቅረብ ይችል ዘንድ ይህንን ይፋ የብሔራዊ ምርጫ ቦርድ የስራ አመራር ቦርድ ሰብሳቢ የእጩዎችን ጥቆማ ጥሪ ለመላው የኢትዮጵያ ሕዝብ፣ ለመላው የፖለቲካ ድርጅቶችና ለሲቪል ማህበረሰብ ያቀርባል። መልማይ ኮሚቴው የተሰጠው ኃላፊነት ለቦርዱ ሰብሳቢነት የመጨረሻ እጩዎችን ለይቶ ማቅረብ መሆኑን የጠቆሙት የኮሚቴው ሊቀመንበር የእጩዎች ጥቆማ ከህዳር 3 እስከ 13 2016 ዓ.ም ማድረስ እንደሚቻል ገልጸው ሰብሳቢ ሆኖ የሚጠቆም ሰው ማሟላት ያለባቸው መስፈርቶች አስቀምጠዋል። ትውልደ ኢትዮጵያዊ ወይንም ኢትዮጵያዊት የሆነ ወይንም የሆነች እና ኢትዮጵያዊ ወይንም ኢትዮጵያዊ ዜጋ የሆነች ብቻ፣ የማንኛውም የፖለቲካ ድርጅት አባል ያልሆነ ወይንም ያልሆነች፣ ከምርጫ ጉዳዮች ጋር ተያያዥነት ባላቸው በተለይም በህግ፣ በፖለቲካል ሳይንስ፣ በህዝብ አስተዳደር፣ በስታቲክስ፣ በኢንፎርሜሽን ቴክኖሎጂ እና ሌሎች ተዛማጅነት ባላቸው ዘርፎች ከፍተኛ ሙያዊ ብቃት ያለው ወይንም ያላት፣ በኢትዮጵያ ውስጥ ብዙሃኑ በሚስማማባቸው የግብረ ገብ እሴቶች፣ በህጎችና በሙያ ስነ ምግባሮች ላይ የተመሰረቱ መርሆችን የሚጥሱ ተግባራትን ፈጽመው ያልተገኙ፣ ፈቃደኛ የሚሆን ወይንም የምትሆን፣ የተሰጣትን ኃላፊነት ወይንም ኃላፊነትም በተአማኒነት የሚወጣ ወይንም የምትወጣ፣ ከሌሎች ጋር የመስራት ክህሎት፣ የማስተባበር እንዲሁም በስሩ ወይንም በስሯ ለሚሰሩ ሰራተኞችና የስራ ባልደረቦቹ ወይንም ባልደረቦቿ ምቹ ሁኔታን የመፍጠር የተረጋገጠ ችሎታና ሌሎች ጠቃሚ ጉዳዮችን ጭምር የሚጨምር የሚያካትት ነው ማለት ነው። በአሁኑ ወቅት በቦርዱ እያገለገሉ ያሉ ሰዎችን መጠቆም እንደማይከለክል ለጋዜጠኞች ያስረዱት ሊቀመንበሩ በተጠቀሱት ጥቆማ ማቅረቢያ ቀናት የተዘጋጁ ፎርሞችን ሞልቶ ማቅረብ የሚቻልባቸው መንገዶች ጠቅሰዋል። የኢፌዴሪ ብሔራዊ ምርጫ ቦርድ ሰብሳቢ እጩ ጥቆማ በጽሁፍ ይሆናል። ጥቆማ አቅራቢዎች የሚከተሉትን የጥቆማ ማቅረቢያ መንገዶች ወይንም ዘዴዎችን ሊጠቀሙ ይችላሉ። ኢሜይል አድሬስ አለ። erc@hopr.gov.et ለዚሁ ተብሎ የተዘጋጀ የዋትሳፕ ክሬት የተደረገ ቁጥር አለ። 0987141100 ቴሌግራሙም ይሄው ነው። የፖስታ አገልግሎት መጠቀም ለሚሹ ለብሔራዊ ምርጫ ቦርድ የስራ አመራር ቦርድ ሰብሳቢ መልማይ ኮሚቴ በማለት የመልእክት ሳጥን ቁጥሩ 80001 አዲስ አበባ ብለው መላክ የሚችሉ መሆኑን እየገለጽን፣ በአካል ማቅረብ ለሚሹ ደግሞ 4 ኪሎ የህዝብ ተወካዮች ምክር ቤት የእንግዳ መቀበያ ሪሴፕሽን ቢሮ በተዘጋጀው ዝግ ሳጥን ውስጥ የጥቆማ ወረቀታቸውን ማስቀመጥ ይችላሉ። ለበለጠ መረጃ ለማግኘት ሲሹ በስልክ ቁጥር 251-111-34-974 የቅድሙን የዋትሳፕ ቁጥር በስልክ አገልግሎቱን ለጥሪ መቀበል ይቻላል። የሚመለከታቸው አካላት ሁሉ ሂደቱን እንዲያግዙ ጥሪ የቀረበ ሲሆን የፊታችን ሰኞ ህዳር 3 ጠዋት 2:30 እስከ ረቡዕ ህዳር 13 ከቀኑ 11:30 ብቻ ጥቆማ ማቅረብ እንደሚቻል ተነግሯል።